የዓለም ጤና ድርጅት በ222 ባወጣው ሪፖርት መሰረት በዓለም ላይ ከ10 ሚሊዮን በላይ የተለያዩ የህብረተሰብ ክፍሎች ለቲቪ በሽታ ተጋላጭ መሆናቸውን አስታውቋል በሀገራችን ኢትዮጵያም የበሽታው ስርጭት እየተስፋፋ መሆኑን የገለጸው የደቡብ ክልል ጤና ቢሮ በባለፈው አመት ብቻ ከ18000 በላይ የቲቪ ታማሚዎች መገኘታቸውን ከዚህም ውስጥ 10 የሚሆኑት ከ15 ዓመት በታች መሆናቸውም ተመላክቷል ይህንኑ መሰረት ባደረገ መልኩ የቲቪ በሽተኞችን ልየታና ከላከልና ቁጥጥር ዘመቻ ከግንቦት 14 ቀን ጀምሮ ለተከታታይ አምስት ቀናት በደቡብ ክልል የሚካሄድ ሲሆን የሚከናወነውን ዘመቻ ማስመልከትም ከሚዲያ አካላት ጋር የምክክር መድረክ ተካሂዷል የመድረኩን ዋና ዓላማ የደቡብ ክልል ጤና ቢሮ የህዝብ ግንኙነትና ጤና ኮሚኒኬሽን ዳይሬክተሮች ዳይሬክተር አቶ ቀደር አህመድ ይገልጻሉ ህብረተሰቡ ከመከላከሉ ስራ ጋር የራሴ ነው ስራውን እኔ ራሴ መደገፍ አለብኝ ብሎ ከዚ ከባለሙያዎች ጋር ከአመራሩ ጋር ጎኖኖ ኖ ቆሞ ስራውን ውጤታማ ለማድረግ እንዲችል የተለያዩ መልእክቶችንና ለህብረተሰቡ መተላለፍ ያለባቸው የግንዛቤ ማስጨበጫ ስራዎችን ለመስራት የተዘጋጀ ነገር ነው ማለት ነው የሚዲያ ባለሙያዎች ህብረተሰቡን በመድረስ በጣም ከፍተኛ የሆነ አስተዋጽኦ ያደርጉልናል ያበረክቱልናል የክልሉ ጤና ቢሮ ከተለያዩ ባህል ድርሻ አካላት ጋር ከዚህ ቀደም ተቀናጅቶ የሚሰራ መሆኑን የገለጹት አቶ ቀድረላ በተለ በተለይም ከሚዲያ አካላት ጋር የሚሰሩ ስራዎች ለህብረተሰቡ መረጃዎችን በወቅቱ ለማድረስ የሚረዱ በመሆናቸው አሁን ላይም ለሚከናወነው የቲ በሽታ መከላከል ዘመቻ የሚኖራቸው ሚና የጎላ መሆኑን ገልጸዋል ዛኛውን ህብረተሰብ ለማግኘት ሚዲያውን ማግኘት አስቀድሞ ማግኘት ያስፈልጋል ማለት ነው ሚዲያውን ስታገኘው ደግሞ በእውቀት ላይ በተመሰረተ መልኩ ስራዎችን ሊሰራ የሚችልባቸው ሁኔታዎች ከፈጠርችለት አንደኛ የሚዲያ አካላቱ ስለ በሽታው ያላቸውን እውቀት ያሰፋሉ ምክንያቱም እነሱም የብረተሰቡ አካላት ስለሆኑ በራሳቸውም ጭምር ያን ሊተገብሩት የሚችሉበት ሁኔታ ሲፈጠር አርአያነትን ይላበሳሉ ማለት ነው ዘመቻው በደቡብ ክልል የሚገኙ ስድስት ዞኖች ኩራጌ ጌዲዮ ሀዲያ ጋሞ ና ሀላባ የሚከናወን መሆኑን የጠቆሙት የክልሉ ጤና ቢሮ የቲቪ ኤች አይቪ ና የስጋለዌ ፕሮግራም ቴክኒካል አማካሪ የሆኑት አቶ ታዲ ጤና ዘመቻው ያስፈለገበትን ምክንያትም አብራርተዋል የዚህ ዋና አላማው እንግዲህ ያው ባለፎ ከአንድ ከሁለት አመት በፊት የኮቪድ 19 በሽታ ካመጣውና በተፈጥሮና በሰው ስራሽ ጦርነት እንዲሁም በተለያዩ ምክንያቶች ከቀያቸው ተፈናቅሎ አንድ ቦታ ላይ በመኖራቸው ምክንያት በርካታ በሽተኞች ከህብረተሰቡ መካከል ተለይቶ ይክምና ላይ ያልተቀመጡበት ሁኔታ አለና እነዚህ እያስተላለፉ ያሉ ሰዎችን ወንደገው የቲቢ በሽተኞችን በዚህ ዘመቻ ቤት ለቤት ገብተን ህብረተሰቡን በማስተማር ግንዛቤ በመፍጠር እነዚህ ሰዎችን ህክምና ላይ ለማድረግ ነው ዋና ዓላማ በመድረኩ ተሳታፊ ነበሩ የሚዲያ ባለሙያዎች በኩላቸው ህብረተሰቡ ስለ ቲቪ በሽታ ግንዛቤ እንዲኖረው ለማድረግ የወሰዱ ስልጠና ገንቢ መሆኑን ገልጸው ያገኙትን መረጃ ለህብረተሰቡ ለማድረስ የሁሉን ባለድርሻ አካላት ትብብር እንደሚያስፈልጋቸውም ገልጸዋል ሩቅ ተደራሽ ያሉ ነው ማህበረሰብ ጉድለቱን ሁሉ እንነግራችሁ እኛ ነን እና እዛ ጉድለት ቦታ ላይ አንዳንድ አመራሮች ሀላፊነታቸው ምላሽ የማይሰጡበት ተባባሪ ተጨማሪ የማይሆኑበት አጋጣሚዎች ሲኖሩ በምን መልኩ የመናበብ የመደጋገፍ ሁኔታ ይኖራል ሚዲያ ማይሰራው ስራ የለም እንደ ሚዲያ ባለሙያ ግንዛቤ ግንዛቤና ቀደም ሲል የነበረኝን ግንዛቤን በመጠቀም ህብረተሰቡን አዌር ማድረግ ባሉ ቀናቶች ደግሞ ህብረተሰቡ ያሉትን የዘመቻ ስራዎችን እንዲያሳካ ወይም የጤና ባለሙያዎችን በተለይ ልየታ የሚያደርጉ ባለሙያዎችን እንዲተባበሩ የማድረጉን ስራ ለመስራት ዝግጁ ነኝ